ምሌ 9 ቀን 2015 ዓ.ም. ምህረት የተወደዳችው የኖቲያስ ሚዲያ ቤተሰቦች እንደምናመሻችሁ ለምሽቱ የያዝንላችሁን አንኳር አንኳር መረጃዎቻችንን ልናቀርብላችሁ መተናል ከመረጃዎቻችን ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን በጽዋ ቅዱስ አቡነ ማቲያስ ቀኖና ቤተክርስቲያን እንደተጣሰ መጠቆማቸው ቀኑና ቤተ ክርስቲያንን ያልተከተሉ የኤጲስቆጶሳት ምርጫና ሹመት በአዲስ አበባና በአክሱም መካሄዳቸው ኢየሱስ ነኝ ብሎ አዛውንቷን ያጭበረብረው ግለሰብ በቁጥጥር ስር መዋሉ ብፁ አቡነ ናትናኤል የምዕራብ አርሲ ሀገረ ስብከት ሊቀጳጳስ ሆነው መመደባቸው ለምሽቱ የያዝናቸው አንኳር አንኳር መረጃዎቻችን ናቸው በቀድሚያም ቅዱስ ፓትሪያርኩ ቀኖና ቤተ ክርስቲያን መጣሱን የጠቆሙበትን መረጃ እናቀርባል። ብፁ ወቅዱስ አቡነ ማትያስ ቀኖና ቤተ ክርስቲያን እንደ ተጣሰ ጠቁመዋል ብፁ ወቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ኢትዮጵያም ሊቀ ጳጳስ አክሱም ጨጌ ዘመንበረ ተክለ ሃይማኖት ከሁለተኛው ፓትሪያርክ አንስቶ እስካሁን የመጣንበት ጉዞ ሲገመገም አመርቂ አይደለም አካሄዳችን ሁሉ ለፈተና የሚዳርግ ነበር አሁን ወደ ልባችን እንመለስና ቤተክርስቲያንንና ቤተክርስቲያንን ብቻ ማዕከል አድርገን መስራት አለብን ብለው ቀኖና ቤተክርስቲያን እንደተጣሰ ጠቁመዋል ቅዱስነታቸው ይህንን ጥቁምታ የሰጡት ዛሬ በተከናወነው የዘጠኙ ኤጲስቆጶሳት የሹመት ስነ ስርዓት ላይ ባስተላለፉት መልእክት ነው ቅዱስነታቸው ያስተላለፉትን መልእክት ቆየት ብለን እናቀርብላችኋለን ቀኖና ቤተ ክርስቲያንን ያልተከተሉት የኤጲስቆጶሳት ምርጫና ሹመት ተከሃይደዋል ቀኖና ቤተ ክርስቲያንን ያልተከተሉት የኤጲስቆጶሳት ምርጫና ሹመት ዛሬ ሐምሌ 9 ቀን 2015 ዓ.ም ተካሂደዋል በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሴኖዶስ ምልአተ ጉባኤም ለ9 ሀገረ ስብከቶች የተመረጡ ዘጠኝ ቆሞሳት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በኤጲስቆጶስነት ተሹመዋል በመሆኑም ቆሞስ አባ ክንፈ ገብርኤል ተክለ ማርያም ብፁ አቡነ ገሪማ ተብለው ለጌድዮ አማሮ ቡርጅ ሀገረ ስብከት ቆሞስ አባ ማርያም ቶላ ብፁ አቡነ ገብርኤል ተብለው ለምዕራብ ሸዋ ሀገረ ስብከት ቆሞስ አባ ስብሃት ለኣብ ማርያም ብፁ አቡነ ጢሞቴዎስ ተብለው ለዳውሮ ና ሀገረ ስብከት ቆሞስ አባ አምደ ሚካኤል ኃይሌ ብፁ አቡነ ኤልሳ ተብለው ለምስራቅ ወለጋ ሀገረ ስብከት ቆሞስ አባ ኃይለማርያም ጌታቸው ብፁ አቡነ በርተሌሚዎስ ተብለው ለድሬዳዋ ሀገረ ስብከት ቆሞስ አባ ጥላሁን ወርቁ ብፁ አቡነ ኤፍሬም ተብለው ለቡኖ በደሌ ሃገረ ስብከት ቆሞስ አባ ዘተክለ ሃይማኖት ገብሬ ብፁ አቡነ ኤጲፋኒዎስ ተብለው ጉዱሩ ሀገረ ስብከት ቆሞስ አባ ስጢፋኖስ ገብርኤል ብፅዋቡነ ዳንኤል ተብለው ለምዕራብ ወለግ ሀገረ ስብከት ቆሞስ አባ ወልደ ገብርኤል አበበ አቡነ ኒቆዲሞስ ተብለው ለምስራቅ ሀረርጌ ሀገረ ስብከት ተመድበዋል። በስርዓተ ሹመቱ ላይ የተለያዩ የሃይማኖት መሪዎች ግብዣ የተደረገላቸው የክብር እንግዶች የስራ ኃላፊዎችና ምእመናን ተገኝተዋል በተያያዘም በትግራይ ያሉ አባቶች ኤጲስቆጶሳት ምርጫ አካሄደዋል ቅዱስ ሲኖዶስ በትግራይ ሊደረግ የታሰበው የኤጲስቆጶሳት ምርጫ ቀኖና ቤተ ክርስቲያንን ያልተከተለ እንደሆነ ገልጾም ቆም ውሳኔ ቢያሳልፍም ዛሬ ሐምሌ 9 ቀን 2015 ዓ ም በአክሱም የኤጲስቆጶሳት ምርጫ ተደርጓል በመሆኑም መጋቢያ ዲስቆሞስ ስላሴ ማርቆስ መላአከ ገነት ቆሞስ አባ ኃይ ሚካኤል አረጋዊ ሊቃአላፍ አባ እስጢፋኖስ ገብረ ጊዮርጊስ ንብረ ንብረዕድ ቆሞስ አባ መሐሪ ሀብቴም ቆሞስ አባ ኤልያስ ታደሰ ገብረ ኪዳን በትግራይ ውስጥ የሚያገለግሉ ኤጲስቆጶሳት ሆነው መመረጣቸው የተገለጠ ሲሆን ቆሞስ አባ ሰረቀ ብርሃን ወልደ ሳሙኤል መላአከ ገነት አባ ጽጌ ገነት ኪዳን ወልድ አባ ዘርዓ ዳዊት ብርሃንም፣ መላእከ ፀሐይ አባ የማነ ብርሃን ወልደ ሳሙኤል መላእከ ፀሐይ ቆሞስ አባ ዮሐንስ ከበደ ከአገር ውጭ የሚያገለግሉ ኤጲስቆጶሳት ሆነው መመረጣቸው ተነግሯል በውጭ አገር እንዲያገለግሉ ከተመረጡት መካከል አንዱ የሆኑት አባ ሰረቀ ብርሃን ወልደ ሳሙኤል ለዚሁ ሹመት ከአውስትራሊያ ወደ አዲስ አበባ መምጣታቸውና ከዚሁም ጋር ተያይዞ በቁጥጥር ስር ውለው እንደነበር መዘገባችን አይዘነጋም ሊቃውን ተቤተ ክርስቲያን በአንዲት አገር ላይ ሁለት ሲኖዶስ ለማዋለድ የሚደረገውን እንቅስቃሴና መሰል ድርጊቶችን ቢቃወሙም ሰሚ ያገኙ አይመስልም ኢየሱስ ነኝ ብሎ አዛውንቷን እያጭበረብረው ግለሰብ በቁጥጥር ስር ውሏል ራሱን ኢየሱስ ነኝ ብሎ ሲያጭበረብር የነበረው ግለሰብ በቁጥጥር ስር የዋለው በሀገረ ስፔን ነው ኢየሱስ ነኝ ባዩ ይህ ግለሰብ አንዲት አዛውንትን በማጭበርበር 3000 ይሮ ተቀብሏቸዋል ግለሰቡ ስፕሬንዛ የተባሉትን አዛውንቷን ገንዘብ የተቀበላቸውም በገነት ህይወትሽ ለሚያስፈልጉሽ አንዳንድ ነገሮች ይሆናል በሚል ምክንያት ሲሆን ገንዘቡን እሱ ባዘጋጀው ዕቃ ውስጥ እንዲቆጥቡ አድርጓቸዋል ብፁዋ ቡን ናትናኤል ምእመናን ሰማዕትነትን በተቀበሉበት የምዕራብ አርሲ ሀገረ ስብከት ተመድበዋል ብፁዋ ቡን ናትናኤል የምዕራብ አርሲ ሀገረ ስብከት ሊቀጳጳስ ሆነው እንዲያገለግሉም በቅዱስ ሲኖዶስ ውሳኔ ተመድበዋል ሀገረ ስብከቱ በተለያዩ ጊዜያት ምእመናን ሰማዕትነት የተቀበሉበት ሀገረ ስብከት ነው በተለይም ደግሞ የሀገረ ስብከቱ ርዕሰ ከተማ የሆነችው ሻሸመኔ ቀኖና ቤተ የጣሰውን ህገወጥ ወጥ ሹመት ተከትሎ ከሰባ በላይ የሚሆኑ ምእመናን ሰማዕትነት እየተቀበሉባት ከአራት መቶ በላይ የሚሆኑት ምእመናን ደግሞ ለቀላልና ከባዲ አካል ጉዳት የተዳረጉባት ከተማ ነች ብጽዋብኖ ናትናኤል ሲመታቸው ጀምሮም የምዕራብ ሸዋ የሆሮ ጉድሩና የምስራቅ ቆለጋ አጉረ ስብከት ሊቀጳጳስ በመሆን ላለፉት ስድስት ዓመታት ማገልገላቸው ይታወቃል ይህ በእንዲህ እንዳለሳቸው ያገለገሉባቸው የሆሮ ጉድሩና የምስራቅ ቆለጋ ሀገረ ስብከቶች ዛሬ ከተሾሙት ዘጠኝ ተሿሚዎች መካከል ቆሞስ አባ አምደን ሚካኤል ኃይሌ ብፁዓ ቡነ ኤልሳ ተብለው ተሰይመው ምስራቅ ወለጋ ሀገረ ስብከትን ቆሞስ አባ ዘተክለ ሃይማኖት ገብሬ ብፁዓ ቡነ ተብለው ተሰይመው ሆሮጉድሩ ሀገረ ስብከትን እንዲያገለግሉ ተመደበውባቸዋል መጨረሻም የምናቀርብላችሁ የቅዱስ ፓትርያርኩን መልእክት ነው መልእክቱን በዛሬው በዓለ ሲመት ላይ ያስተላለፉት እንደሆነ ማስታወስ እንወዳለን መልእክተ ቅዱስ ፓትርያርክ በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ቡነ አብርሃም የጠቅላይ ቤት ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና በሰሜን አሜሪካ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ አበው ሊቃነ ጳጳሳት የቅዱስ ሲኖዶስ አባላት በዛሬው ዕለት ሲመተ ክህነት የተፈጸመላችሁ ብፁሐን ኤጲስቆጶሳት የተከበራችሁ ከፍተኛ የመንግሥት ባለሥልጣናት የተከበራችሁ የኢትዮጵያ ሃይማኖት ተቋማት የበላይ ጠባቂዎች ከቡራን አምባሳደሮችና ኮር ዲፕሎማቶች የተከበራችሁ የቤተክርስቲያናችን ባለስልጣናትና ኃላፊዎች ከቡራን የጥንታዊት ኢትዮጵያ ጀግኖች አርበኞች በአጠቃላይ በዚህ በአለ ሲመት ኤጲስቆጶሳት የተገኛችው ከቡራንና ከቡራት በሙሉ ቤተክርስቲያንን በሀብተ ክህነት የሚመራም ቅዱስ እግዚአብሔር አምላካችን ከዚህ ዕለት አድርሶ በስሙ ስሙን የሚያገለግሉት ሐዋርያትን ለመሾም ስላበቃን ክብርና ምስጋና ለእሱ እናቀርባለን ከሰማይ ካልተሰጠ በቀር ሰው ራሱ በራሱ ጸጋን ሊቀበል አይችልም ዮሐንስ 3 ሰባት ይህንን አረፍተ ነገር የተናገረው የመንፈስ ቅዱስ ማደሪያ የሆነው ቅዱስ ዮሐንስ መጥምቅ ነው የዮሐንስ ደቀ መዛሙርት ለእሱ የተቆረቆሩ መስሏቸውም ስለ መድኃኒታችን ኢየሱስ ክርስቶስ ጥምቀት በጠየቁት ጊዜ ይህን መልስ መልሶላቸዋል ቅዱስ ዮሐንስ በዚህ አባባሉ ሰው ያለውን ወይም የሆነውን ከመሆን ባለፈም የሌለውንና ያልሆነውን መሆን እንደማይችል አመልክቷል ለዮሐንስ እየተሰጠው ጸጋ መንገድ ጠራጊ መሆን ነው ከዚህ ውጪ ያልተሰጠውን ገንዘብ ሊያደርግ አልሞከረም ምክንያቱም ከወደ ሰማይ አልተሰጠውምና ነው በመሰረቱ ሰው በሁሉ ነገር ተቀባይ እንጂ ሰጫ አይደለም ያልተቀበልከው ምን አለህ የሚለው የቅዱስ መጽሐፍ አስተምህሮም ይህን ያረጋግጣል የሰዎች ችግር የተሰጣቸውን ጸጋ በውል አለማወቅና ቢያውቁም በተሰጣቸው ጸጋ ለመስራት ፈቃደኞች አለመሆናቸው ነው በዚህም ምክንያት እድሜ ልካቸው የሌለውን ጸጋ በመመኘት ሲታክቱ ውጤት አልባ ሆኖ ይቀራሉ ቅዱስ መጽሐፍ እንደሚያስተምረን ጸጋን የሚሰጥ መንፈስ ቅዱስ አንድ ሲሆን የሚሰጠው ጸጋ ግን አይነቱ ብዙ ነው ለአንዱ የማስተማር ለሌላው የመምከር ለሌላው ደግሞ ተአምራት የማድረግ ጸጋ ወዘተ ይሰጣል ጸጋዎቹ ለሰው ልጆች እኩል አስፈላጊ እንደሆኑ አውቁም መንፈስ ቅዱስ ለሰው ይሰጣል ሰዎች ግን አንዱ ትንሽ ሌላው ትልቅ ጸጋ እንደሆነ አድርገው በመውሰድ ራሳቸው ግራ ተጋብተው ሌላውን ግራ ያጋባሉ ይህ አይነቱ አመለካከት በቤተ ክርስቲያን ቦታ እንዳያገኝ በጽናት መቆም ይገባል ብፅዋን ሊቃነ ጳጳሳት ወኤጲስ ቆጶሳት ክቡራን እንገዶች ዛሬ በሐዋርያዊ ቀኖናና በመንፈስ ቅዱስ መሪነት የተመረጡትን ኤጲስቆጶሳት ስንሾም ይህንን ጸጋ መንፈስ ቅዱስ መሠረት አድርገን ነው ኤጲስቆጶስ ማለት የምእመናን ላዕላይ ጠባቂ ወይም አውራ ጠባቂ ማለት ነው ይህም ማለት በተመደበበት ሀገረ ስብከት እየመጨረሻው የምእመናን ጠባቂ እረኛ ማለት ነው ኤጲስቆጶስ በሚሊዮን በሚቆጠር ምዕመናን ላይ በመንፈሳዊ የጥበቃ አገልግሎት እየተሾመ ነው ይህም በመሆኑ የሚሊዮኖች አይን እሱን ይመለከታሉ ትምህርቱን ንጽህናውን ቅድስናውን ትጋቱን ሃይማኖቱን ጸሎቱን ፍቅሩን አመራሩን አኗኗሩን አነጋገሩን በአጠቃላይ ሁለንተናዊ ሕይወቱ ለምእመናን አይንና አእምሮ የተጋለጠ ነው ታዲያ ኢጲስቆጶሱ አኗኗሩ ሁሉ በእግዚአብሔር ቃል ብቻ የሚመራ ከሆነ ለብዙዎች መዳን መሪና ፊታውራሪ ነው ያ ካልሆነ ደግሞ ለብዙዎች መሰናክል ይሆናል ይህ እንዳይሆን ኤጲስቆጶሳት እጅግ መጠንቀቅ አለባቸው ብጽዋን ሊቃነ ጳጳሳት ወኤጲስቆጶሳት ክቡራን እንግዶች በቤተ ክርስቲያናችን ውስጥ ባልተጠበቀና ባልተለመደ ሁኔታ ብቅ ብቅ ሲሉ የሚታዩት ራስን በራስ የመሾም አባዜ መገታት አለባቸው ማንኛውም ችግር በውይይትና በምክክር እየተበደለውንም በትክክል በመካስ መፈታት ይገባዋል ከዚህ ውጪ በጥፋት ላይ ጥፋት እየተከሰተም የቤተ ክርስቲያንን ህልውና የሚፈታተን ድርጊት መቆም አለበት ይህንንም ስንል ቀኖና ቤተ ክርስቲያንን እንዲያከብርና እንዲጠብቅ የሚታዘዘው ካህን ይሁን ወይም ምእመናን ከሁሉ በፊት ለእሱ ህልውና ዋስትናና ሰብአዊ መብቱ ክብር እንዲሰጠው በእጅጉ አስፈላጊ ነው ይህ ካልሆነ ግን ቀኖና ወይም ስርዓተ ቤተ ክርስቲያንን የሚጠብቅና የሚያስጠብቅ ሰው ማግኘት አይቻልም ሊቃነ ጳጳሳት የምንናገረውንና የምናስተምረውን የምንመራውንም ህዝብ በውል አውቀን ትክክል መምራትና ማገልገል ይገባናል ችግር እየመጣ ያለው ከውጭ ሳይሆን ከእኛው ከራሳችን ነው እንደ እውነቱ ከሆነ ከሁለተኛው ፓትርያርክ አንስቶም እስካሁን የመጣንበት ጉዞ ሲገመገም አመርቂ አይደለም አካሄዳችን ሁሉ ለፈተና የሚዳድርግ ነበረ አሁን ወደ ልባችን እንመለስና ቤተክርስቲያንንና ቤተክርስቲያንን ብቻ ማዕከል አድርገን መስራት አለብን ኤጲስቆጶሳትን መሾም የጎደለውን ለመሙላት እንጂ የጎደላቸውን ለመሙላት አለመሆኑ ሊሰመርበት ይገባል ስለዚህ በዛሬው ዕለት ለላእላዊ የመንፈስ ቅዱስ ጸጋ የበቃቸው ኤጲስቆጶሳት ከዛሬ ጀምሮ ዘመድ አዝማድን ብሔርና ዘውግን ቤተሰብና ሀብትን ብቻ ሳይሆን ራሳችሁንም እንድትክዱ በጌታችን በኢየሱስ ክርስቶስም እናዛችኋለን አደራ ምንላችኋለን ይህንን ብታደርጉ ራሳችሁንም የሚሰማችሁንም ታድናላችሁ እኛም ሐዋርያዊ ጉዟችን የተቃና የሆን ዘንድ ወደ እግዚአብሔር እንጸለያለን እግዚአብሔር እኛንም እንደ ፈቃዱ እንድንመለስ በካሊነቱ ይርዳን በመጨረሻም ቅዱስ ሲኖዶስ የቤተ ክርስቲያንን አንድነትና ቀኖና ለመጠበቅና ለማስጠበቅ ባደረገው ጥረት እንደዚሁም ኦርቶዶክሳዊ ህዝበ ክርስቲያን ባቀረበው አቤቱታም የተፈጸመው የቀኖና ጥሰት ታርሞ በዛሬ ዕለት ትክክለኛውን ስርዓተ ቤተ ክርስቲያንንና ቀኖናዊ ህግን ጠብቀን ስርዓተ ሲመቱን በማከናወናችን ለመላው ህዝበ ክርስቲያን እንኳን ደሳላችሁ እንላለን ለወደፊትም ለሀገርና ለቤተ ክርስቲያን አንድነት በሚጠቅም ጉዳይ ሁሉም በዚህ አይነት በውይይትና በምክክር ብቻ እየፈታን ህዝባችንን በመንፈስና በልማት የሚያድግበትን ምቹ ሁኔታ ለመፍጠር በጋራ እንድንሠራ ጥሪያችንን እያቀረብን መልእክታችንን በእግዚአብሔር ስም እናስተላልፋለን እግዚአብሔር ኢትዮጵያና ህዝቦቿን እየባርክ ውስብሃት ለእግዚአብሔር አሜን ዝወ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ረእሰ ሊቃነ ጳጳሳት እዛ ኢትዮጵያ ሊቀ ጳጳስ እዛ አክሱም ወጨጌ ዘመነ በረት ተክለ ሃይማኖት ሐምሌ 9 ቀን 2015 ዓ.ም የተወደዳችሁ ቤተሰቦቻችን ለዛሬው ምሽት ያዘጋጀንላችሁ አንኳር መረጃዎቻችን እነዚህን ይመስሉ ነበር በሚቀጥለው የመረጃ አቅርቦታችን እስክንገናኝ መልካም ቆይታ እንላለን ዛሬም እንደምንለው ሁላችንም በህብረት እንቁም ይቆየን